በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን በሰኔ ወር የሚነበብ የታላቁ ተጋዳይ ሰማዕት የቅዱስ መርቆሪዎስ ገድሉን ማንበብ እንጀምራለን። የሰኔ ገድለ መርቆሪዎስ ምዕራፍ 7። በነጋ ጊዜም ቅዱስ መርቆሪዎስ ወደ ወንጀለኛው ንጉሥ ፊት አመጡት። ንጉሱም መርቆሪዎስ ሆይ ስራይ እንዳለብህ አወቅሁ፣ ስራይ ከሌለህማ ቁስልን ማናዳነህ አለው። ቅዱስ መርቆሪዎስም ለእኔ ስራ የለኝም፣ ያዳነኝ ሁሉን የሚችል ጌታዬና አምላኬ ኢየሱስ ክርስቶስ ነው አለው። ንጉሱም ይህን ቃል ተወውና ነገሬን ስማ፣ ለአማልክቶችም ሰዋ፣ እኔም የመንግስቴን እኩሌታ ልሰጥህ፣ ልጄንም ላጋባ በታላቁ አምላክ በአጵሎን ማልሁ በመንግስቴ ውስጥም ከኔ ጋር ትሆናለህ፣ ስጋህንም በቅጣት አታጥፋ አለው። ቅዱስ መርቆሪዎስም የፈለግከውን አድርግ እንጂ እኔስ አምላኬ ኢየሱስ ክርስቶስን አልተውም አለው። በዚህን ጊዜ ንጉሱ የራሱን ቆዳ ገፎ በላዩ እሳት እንዲያነዱበት አዘዘ። በራሱም ላይ እሳት ፍም ጨመሩበት። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወደ ቅዱስ መርቆሪዎስ ወረደና የእሳቱን ፍም አጠፋው፣ ምንም አልነካውም። ወንጀለኛም ንጉስም የብረት አልጋ እንዲያመጡና ቅዱስ መርቆሪዎስን በዚያ ላይ እንዲያስተኙት በታችም እሳት እንዲያነዱ አዘዘ። እንዲሁም አደረጉበት። ቅዱስ መርቆሪዎስም ሁሉን ታገሰ፣ ያልቻሉ ቅጣትም የለም። ከዚህ በኋላ ንጉሱ እጁን እግሩን እንዲያስሩ ታዘዘ። በፈረስ ጅራትም አስረው በሀገሩ ጥጋጥግ እንዲጎትቱት ወደ እስር ቤትም እንዲያገቡ ታዘዘ። እንዲሁም አደረጉበት። የመላእክት አለቃ ቅዱስ ሚካኤልም ያጽናናው ነበር። የንጉሱ ታላላቅ ሰራዊት በሳምንትም ማለዳ ወደ ቅዱስ መርቆሪዎስ በእስር ቤት እያለ ሄዱና ይህን ሁሉ መከራ ስትቀበል ስናይ ወዮልን፣ አሁንም የምነግርህን ስማ፣ ለሰውነትህ ምራራ፣ በዚህ ቅጣትም የስጋን አትጉዳ አሉት። ወደ መኮንኑም ተመልሰው በታላቅ ድምፅ ጮሁ፣ እንዲህም አሉት፦ ዳግመኛ መርቆሪዎስን በፊታችን ትቀጣው ዘንድ አንተውህም፣ ነገራችን ባትሰማ ግን ብቻህን ትተንህ ወደ ወደድነው እንሄዳለን አሉት። ከዚህ በኋላ ምስጋና ይግባውና ጌታችን ኢየሱስ በእስር ቤት ውስጥ በኪሩቤል ላይ ተቀምጦ ለቅዱስ መርቆሪዎስ ታየው። ኪሩቤልም የተሸከሙት መንበሩ እሳት ነበር። ቅዱስ መርቆሪዎስም እንዲህ አለው፦ እኔ የመረጥኩ በወንጀለኞች ነገስታት ፊት በእኔ ያመንክ መርቆሪዎስ ሆይ ሰላም ለአንተ ይሁን። ስምህንም በሕይወት መጽሐፍ ጽፌልሃለሁ። ድንቅ ድንቅ የሆኑ ሶስት አክሊላትን አዘጋጅቼልሃለሁ፣ አንዱን ስለ ንጽህና፣ አንዱን በስሜ ስላመንክ፣ አንዱ ስለ ስሜ ደምህን ስላፈሰስክ አለው። ዳግመኛም መድኃኒታችን ኢየሱስ ክርስቶስ ቅዱስ መርቆሪዎስን እንዲህ አለው፦ በስምህ ቤተ ክርስቲያን የሰራውን እኔ በመንግሥተ ሰማያት ከአብርሃምና ከይስሐቅ ጋር የማያረጅና የማይጠፋ ቤትን እሰራለታለሁ። ለቤተ ክርስቲያን ዕጣንና ቁርባን መብራትንም ቢሆን የሚሰጥ እኔ የጻድቁ አቤልን መስዋዕትና የመቶ አለቃ ቆርኔሌዎስን ጸሎት እንደተቀበልኩት ልመናውን ሁሉ እቀበለዋለሁ። ልጁንም በስምህ የሚጠራ ቢኖር በመንግሥተ ሰማያት ዋጋውን እሰጠዋለሁ። የገድልህን መጽሐፍ የሚጽፍ ወይም በቤት ውስጥ የሚያስቀምጠውን ሁሉ በቤት ውስጥ ህመም፣ ቸነፈር፣ ረሃብ፣ ጥማት አይሆንም፣ በውስጡም በረከት ያድራል። ጌታችንም ይህን ብሎ ለቅዱስ መርቆሪዎስ ሰላምታ ሰጠውና በታላቅ ክብርና ምስጋና ወደ ሰማይ አረገ። ከነጋም በኋላ ወንጀለኛው ንጉሥ ዳኪዎስ ቅዱስ መርቆሪዎስን ከእስር ቤት አውጥቶ ያመጡት ዘንድ ወደ ዱር ወሰደው። ከአንድ ወንዝ ወደ አንዱ ወንዝ እንዲያዞሩት፣ ከዚያም አንገቱን በሰይፍ እንዲቆርጡ ታዘዘ። እጆቹን እግሮቹ በሰንሰለት እንደታሰረም አወጡት። ሲሄድም ከብረቱ ክብደት የተነሳ ወደቀ። ቅዱስ መርቆሪዎስም ቆመና እጁን ዘርግቶ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ ዓለምን ሁሉ የያዝክ አብ ሆይ አመሰግንሃለሁ። ዳግመኛም ጌታ አምላክ ኢየሱስ ክርስቶስ ሆይ በፊትህ እንደሚያርግ እንደ ንጹሕ ሕፃን ነፍሴን ተቀበል። ዳግመኛም ስጋዬን የሚጠብቅ የመላእክት አለቃ ቅዱስ ሚካኤልን ትልክልኝ ዘንድ እለምንሃለሁ። ዳግመኛም ጌታ ኢየሱስ ክርስቶስ ሆይ የስጋዬን በድን አልብሶ ገንዞ ወደ ወደድኩት ቦታ ተሸክሞ የሚወስድልኝ ትሰጠኝ ዘንድ ስጋዬን በአንተ ዘንድ የተዘጋጀ ይሆን ዘንድ እለምንሃለሁ። አንተም በስሜ የሚማጸኑትን ልጆቻቸውን የልጅ ልጆቻቸውን አጽና። ዳግመኛም ስጋዬ በተቀመጠበት ቦታ እርኩስ መንፈስ እንዳይኖር፣ ጦር፣ ሰልፍ፣ ክርክር፣ ፍጅት እንዳይሆን እለምንሃለሁ። ለአንተም ቸር ከሚሆን አባት ጋር ማኅየዊ ከሚሆን ከመንፈስ ቅዱስ ጋር ምስጋና ይሁን ዛሬም ለዘወትርም ለዘላለሙ አሜን አለ። ከዚህ በኋላ አንገቱን ለሰያፊ አስመችቶ ሰጠና ራሱን ቆረጡት። በዚህም ገድል ስቃይና መከራ ኅዳር 25 ቀን ምስክርነቱ ተፈጸመ። በዚህ መጽሐፍ ውስጥም ያልተጻፉ ብዙ ታምራት ድንቆችን አድርጓል። ጸሎቱንና አማላጅነቱን ልመናውን ረድኤቱንና በረከቱን ይህን መጽሐፍ ከጻፈው ካልጻፈው ካነበበው ከተረጎመው እንዲሁም ከሚሰሙት ጋር ከሁላችን የጥምቀት ልጆች ጋር ከሀገራችን ኢትዮጵያ ከመላ ሕዝበ ክርስቲያን ጋር ከሃይማኖታችን ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ይሁን ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር
ሲሳይን ነው ዘለለ ዕለትነ ሀበኒዮም ሀድግ ለነ አበሳነ ወጊጋየነ ከመነህን ንድግ ልዛበሳ ለነ ኢታባሃነ እግዚኦ ውስተ መንሱት አላድሃነነ ወባላነም ኩሉ ኩስ መዚያኪ የቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኮ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስቱ ብሩክ ፍሬ ከርስኪ ተፈሥሒ ፍስሕት በዕለተ ጸጋ እግዚአብሔር ምስልኪ ሰአሊ ወጸልይሃ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።